እንደምን ሰነበታችሁ ውድ የክፍሌ ቴክኖ ቲዩብ ተከታታዮች በሙሉ፣ እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩት ሀው ቱ ክሪኤት ሴትፕ ፕሮጀክት ሴትፕ ኢን ሲ ሻርፕ የሚል ነው። ፓርቷን ዛሬ ሙሉ ለሙሉ አሳያቸዋለሁ። ይሄ ሙሉ ለሙሉ የሚባለው በምን አይነት መልኩ ነው? ፕሮግራሙ ኦልሬዲ ተሰርቷል። ከዛ ነው አሁን ወደ ሴትፕ እንዴት እንቀይራለን የሚለውም በሲ ሻርፕ በቪዥዋል ስቱዲዮ 2010 ላይ ነው የማሳያችሁ ወደ ጓደኞቼ። በሁለተኛ ክፍል ደግሞ በምን አይነት መልኩ ሲሪያል ኪ እንፈጥራለን ወይም ሲሪያል ኪ እንሰጣለን የሚለውን ነው ማሳያችሁ። ፕሮግራሙ ይሄን ይመስላል። ኦልሬዲ ተሰርቷል። ስማዳብ ነው። ስማዳብ 2017 በ2017 እየሰራሁት ነው። ስለዚህ አሁን ወደ ሴታፕ በምን አይነት መልኩ ነው የምንቀይረው የሚለውን አሳያቸዋለሁኝ። ምርጥ ፕሮግራም እንደሚሆንላችሁ እርግጠኛ ነኝ። ደግሞም ሊያሰራችሁም እንደሚችል በመተማመን ቀጣይ ክፍል ደግሞ በጣም ቶፕ የሆነውን ፕሮግራም እንዴት ማንኛውም ሴታፕ ላይ ማንኛውም ፕሮጀክታችን ላይ በምን አይነት መልኩ ነው ሲሪያል ኪ የምንፈጥረው ወይም ሲሪያል ኪ የምንሰጠው የሚለውን አሳያቸዋለሁ። በዛ በሶስተኛ እንደገና እንዴት ነው ትሪያል ቨርዥን ክሪኤት የምናደርገው? ሶፍትዌራችን ለምሳሌ ትሪያል ቨርዥን ይለቀቅልናል አይደል? በሆነ ሳይት ላይ እሱን ተጠቅመን ቀኑ ሲያልቅ ወደ ግዥ የምንሄድበት አይነት መልኩ ትሪያል ቨርዥን ነው የምንለው እና እንዴት አይነት በምን አይነት መልኩ ነው የምናዘጋጀው የሚለውን አሳያቸዋለሁ። ዛሬ ግን ሀው ቱ ክሪኤት ሴታፕ ብቻ ነው የማሳያችሁ። በቀጣይ ክፍል እንደነገርኳችሁ የሲሪያል ኪ በሶስተኛ ትራይል ቨርዥን በተከታታይ አሳያችኋለሁ። በስቴፕ ባይ ስቴፕ እንድትከተሉኝ ነው የምጠይቃችሁ። ከዛ በፊት ጓደኞቼ ሰብስክራይብ ማድረጋችሁን አትርሱ። ቀጥታ ወደ ትምህርቱ እንሄዳለን ማለት ነው። እና ምንድነው ይሄ ፕሮግራሙ? ማንኛውም ፕሮግራም እንደሰራ ነው። ማንኛውም ፕሮግራም ይሰራል። ሀው ቱ ክሪኤት የሚለው ሀው ቱ ክሪኤት ሴታፕ የሚለው በማንኛውም ፕሮግራም ላይ የሚሰራ ነው። ስለዚህ በማንኛውም ፕሮግራም ማለት በሲ ሻርፕ ላይ ማለት ነው። ስለዚህ አሁን የምንሄደው ቀጥታ ወደ ሴታፕ ክሪኤት ወደ ማድረግ ማለት ነው። እዚህ ጋር ያውላችሁ ሶሉሽን ስማዳብ፣ ይሄኛው ስሙ ነው፣ ስማዳብ ይባላል። ምናልባት ይሄ ቢጠፋባችሁ ይሄኛው እዚህ ያለው ክፍል ቢጠፋባችሁ ባለፈው በተከታታይ ቪዲዮ እንዳቀረብኩላችሁ እዚች ጋር ቪው ትገቡና ይቼው ሶሉሽን ኤክስፕሎረር ክሊክ ታደርጉና በእንደዚህ አይነት መልኩ ይመጣል ማለት ነው። ይሄ ዛሬ ይሄ ቱልቦክሱ ዛሬ ለምንም አያስፈልገንም፣ ምንም አንሰራበትም። ነገር ግን ማብራት ከፈለጋችሁ ማምጣት ከፈለጋችሁ በዚህ አይነት መልኩ ልታመጡ ትችላላችሁ። ይኸው እንደፈለጋችሁ ለምሳሌ ይችን ድራግ እያደረጋችሁ እዚህ ላይ ይኸው በግራ በኩል እንደሚቀመጥ እዚህ ጋር በታችኛው በኩል እዚኛው በቀኝ በኩል እዚህ ደግሞ ከላይኛው በኩል እንደምታስቀምጡት፣ እኔ ግን በዚህኛው ስለምፈልግ በዚህኛው አስቀመጥኩት ማለት ነው። ይሄኛውን በተመሳሳይ ድረግ አድርጋችሁ በምን አይነት መልኩ መቀመጥ እንዳለበት ይኸው ይቺ መስቀሏ ከታያችሁ በእሷ ላይ ታደርጋላችሁ ማለት ነው። ዳይሬክሽን ነች እና ስለዚህ እኔ በዚህ አይነት መልኩ እንድቀመጥ አደረጉ እና ይሄኛው ሶሉሽን ኤክስፕሎረሩ አሁን መጥቶልናል። ስለዚህ መጀመሪያ የምናደርገው ዝሽጋ ሶሉሽን ኤክስፕሎረር ላይ ራይት ክሊክ እናደርጋለን። ራይት ክሊክ አድርገን አድ ኒው ፕሮጀክት። አሁን እዚህ ጋር የፕሮጀክታችን ኔም ነው የሚመጣልን። ፕሮጀክታችንን ምን በማለት ነው የምንጠራው የሚለውን ነው እዚህ ማሳያቸው። እዚህ ጋር አዲስ ለምትገቡ ይሄው እስከ ዛሬ ቪዥዋል ነበር ስንሰራ የነበረው። ዛሬ ግን እዚሽ ጋር አዘር ፕሮጀክት ታይፕ የምትላለች አዘር ፕሮጀክት ታይፕችን ስንትን ስንለው ስናወርደው በዚህ አይነት መልኩ ይሄው ሴታፕ ኤንድ ዲፕሎይመንት የሚላለ ይችኛዋን ክሊክ እናደርጋለን ማለት ነው። ከስር ካልመጣላችሁ የሚቀጥለው ከስር ካልመጣላችሁ ይቺ እዚህ አለች ይችኛዋን ክሊክ ስታደርጓት በዚህ ይመጣል ማለት ነው። ስለዚህ እቺ ናት ቪዥዋል ስቱዲዮ ኢንስቶለር ነው የምንሰራው ዛሬ። እቺኛው ማለት ነው ቪዥዋል ስቱዲዮ ኢንስቶለር እንመርጣለን ማለት ነው። ስለዚህ የመጀመሪያውን ሴታፕ ፕሮጀክት እንመርጣለን። እዚህ በተለያዩ ነገሮች አሉ፣ ሴታፕ ዊዛርድ፣ ሌሎችም ይኖራሉ። ስለዚህ እኛ ግን የምንሰራው በዚህ በሴታፕ ፕሮጀክት በሚል ነው። ይህን ሴታፕ ፕሮጀክት እንመርጣለን። ከዛ በኋላ እዚህ ጋር የፕሮጀክታችን ኔም የማየው ወይም የሴታፑ ለምሳሌ አሁን ዲስክቶፕ ላይ ሾርት ከት ነው ሲቀመጥ በምን አይነት መልኩ ነው እንድታይ የምንፈልገው የሚለውን ነው እዚህ ጋር የምናስቀምጠው። ስለዚህ ምን እንበለው ስማዳብ እንበለው እና ሌሎች ስማዳቦች ስላሉ ስማዳብ
ስማዳፍ ሴታፕ እንበለው፣ ሴታፕ ስማዳፍ ሴታፕ እንበለው። ሌሎች ካሁን በፊት ስለሞከርኩባቸው ውስጥ ስማዳፍ እንዳይኖር ብዬ ነው እንጂ ስማዳፍን ብቻ ማለት እንችላለን። ስለዚህ ኦኬ እንለዋለን እዚህ ጋር። ኦኬ አሁን ይኸውላችሁ ጓደኞች እዚህ ጋር ኦኬ፣ በሁለት መልኩ ነው የመጣው። ሪኔም ማለት እንችላለን፣ ሪኔም ማለት እንችላለን ችኛዋን። ስለዚህ ይኸውላችሁ ጓደኞች እዚህ ጋር ስማዳፍ ሴታፕ የሚላለ ስማዳፍ ሴታፕ አሁን በዚህ አይነት መልኩ ነው ሾርት ከት ነው የሚቀመጥልን ማለት ነው። ስለዚህ አሁንም እዚህ ጋር ስማዳፍ ሴታፕ የምትለው ላይ ራይት ክሊክ እናደርግና አድ፣ እዚህ ጋር አድ ፕሮጀክት አውትፑት የምትላለች ፕሮጀክት አውትፑት ክሊክ እናደርጋለን። እዚህ ጋር ያው ባይ ዲፎልት ፕራይመሪ አውትፑት ነው የሚመጣልን። መምረጥም ያለብን ፕራይመሪ አውትፑት ነው። ምናልባት ካልመጣልን ፕራይመሪ አውትፑት የሚለውን ፕራይመሪ አውትፑት የሚለውን መርጠን ኦኬ እናደርጋለን ማለት ነው። ኦኬ እናደርጋለን። ስለዚህ እዚህ ጋር የምታያቸው አሉ፣ እዚህ ጋር የምታያቸው አሉ አፕሊኬሽን ፎልደር፣ እንደዚሁም ዩዘር ዴስክቶፕ የሚሉ አሉ። ስለዚህ አሁን ለምሳሌ እዚህ ጋር አፕሊኬሽን ፎልደር የሚላለ እዚህ ጋር ፕራይመሪ አውትፑቱ እዚህ ላይ ነው ያለው። ፕራይመሪ አውትፑቱ ይሄኛውን ራይት ክሊክ እናደርግና ሾርት ከት እናደርግለታለን። ሾርት ከት አሁን ቅድም ያልኳቸውን የሴታፓችንን ኔም እዚህ ጋር እንጽፋለን። ለምሳሌ ስማዳቭ ሴታፕ እንደሆነ እንደፈለገው ስማዳቭ ሴታፕ። ስለዚህ በእንደዚህ አይነት መልኩ መጣለን፣ በእንደዚህ አይነት መልኩ መጣለን። ይቺ ስማዳቭ ሴታፕ ያልናትን ክሊክ እናደርግና ድራግ አድርገን ዴስክቶፕ ውስጥ እንከታታለን። ዴስክቶፕ ውስጥ ይሄ ጓደኞች አያችሁት፣ ዴስክቶፕ ውስጥ ዴስክቶፕ ውስጥ ከተት ነው። አሁን እዚህ ጋር ይኸው ዴስክቶፕ የምንመርጥ እዚህ ጋር አስገብተናታል ማለት ነው። አሁን ስለዚህ እዚህም አንድ እንተውለት ሾርት ከት እንበልና ስማዳቭ ሴታፕ በእንደዚህ አይነት መልኩ አንድ እንተውለት እዛው ላይ በቃ እንደዚህ ሆነ። ስለዚህ እዚሽ ጋር ገብተን አይከኗ እናመጣለን። አይከኗ ላይ ማን ነው እዚህ ስማዳቭ ሴታፕ የምትለው ላይ ራይት ክሊክ አድርገን ራይት ክሊክ ፕሮፐርቲ ዊንዶ። ይሄው ጓደኞች በዛ አይነት መልኩ ይመጣልናል። ስለዚህ እዚህ ጋር ምንድነው ይሄ ፎልደሩ አለ ዲስክቶፕ ላይ ነው የመረጥ ነው። ኦኬ ዲስክቶፕ ላይ ይሁን። እዚህ ጋር አይከን አለች። ይሄው እዚህ ጋር አይከን አሁን ብሮዝ ልናደርግ ነው። የምናመጣውን አይከን መምረጥ አለብን ለትምህርት ስለሆነ። ዝሮ ዝሮ ግን እኔ ይሄኛው ቆይ እስኪ ስለማይታያችሁ ትንሽ እንትን ላድርገው። ይሄው በእንደዚህ አይነት መልኩ ነው። ይቺ አይከኗ እዚህ ጋር አረዋለች። ክሊክ አድርገን ብሮዝ እናደርጋለን። ብሮዝ እናደርጋለን። አሁንም ብሮዝ እዚህ ጋር ብሮዝ ጓደኞች፣ አሁን እዚህ አይከን ስታመጡ ማወቅ ያለባችሁ ከአፕሊኬሽን ፎልደር ውስጥ ቢሆን ይመረጣል። ምክንያቱም ከዲስክቶፕ ላይ ከወሰን ሾርት ከት የሚሆነውና ያኛው ፎልደሩ በሁለት ቦታ ነው ቁጭ የሚለው። ስለዚህ አባባሌ ገብታችኋል። ከዲስክቶፕ ላይ አይከኗን የምናመጣ ከሆነ አንድ ኦሪጂናሉ አይከን ዲስክቶፕ ላይ ይሆናል፣ ሁለተኛው ሾርት ከትም ዲስክቶፕ ላይ ይበራል ማለት ነው። ስለዚህ እንደዛ እንዳይሆንብን መጀመሪያ የምናመጣው ከአፕሊኬሽን ፎልደር ላይ እናመጣለን ማለት ነው። እዚ ጋር አፕሊኬሽን ፎልደር ከመረጥን በኋላ እዚ ኦኬ፣ እዚ ጋ አሁን አድ ፋይል ይኸው እዚህ ጋር እንደምታዩት እዚህ ጋር ሴታፕ ነው አይከን ነው እስካሁን እየመረጠልን ያለው አይከን ነው። ስለዚህ አሁን በዛኛው ስለገባን ካለበት ቦታ ማምጣት እንችላለን። አይከኑ ካለበት ቦታ ለምሳሌ እኔ አሁን እዚህ ስማዳቭ ውስጥ ነው ያስቀመጥኩት፣ ስማዳቭ ውስጥ ነው። ስለዚህ ክሊክ አድርጌ ይሄው ይሄን ነው የመረጥኩት፣ ለጊዜው ይሄን ነው የመረጥኩት። ይሄኛውን ኦኬ፣ አሁን በእንደዚህ አይነት ቦታ መልኩ መጣ። ይችኛውን ሴሌክት አድርገን ኦኬ፣ አሁንም ይችን ሴሌክት አድርገን ኦኬ። ይሄው በቃ ጨረስን ጓደኞች። አሁን ምንድነው ወደ ሴታፕ ክሬኤት ለማድረግ ወደ ሴታፕ ለመግባት እዚሽ ጋር አሁንም ሴታፕ ስማዳቭ ሴታፕ የምትለው ራይት ክሊክ አድርገን ምናደርጋለን ቢውልድ። ኦኬ አሁን ቢውልድ እያደረገንል ነው። እዚህ ጋር ተከታተሉት፣ እዚህ ጋር ላይ ቢውልዲንግ እያለ ነው። ሰክሰስ ድሆኗል ማለት ነው። አሁን ሰክሰስ ድሆኗል። ስለዚህ አሁን ወደ ስማዳባችን ወደ እንትኑ እንሄዳለን ማለት ነው። ቅድም ካመጣንበት ወይም ፕሮግራሙን ካስነሳንበት የችን ስማዳብ የምትለውን ፎርደር ካስነሳንበት ማለት ፕሮግራሙ ካለበት ይኸው ፕሮግራሙ እዚህ ጋር ነው ያለው። ይኔ አሁን ፕሮግራሙ እዚህ ጋር ነው ያለው። ስለዚህ ቅድምም ብለናል ስማዳብ ሴታፕ ብለን ነው እንትን ያልነው። ይቺው እዚህ ጋር አለች። ኦኬ ቅድሙን አልቀየረውም ማለት ነው። የመጀመሪያውን ይቺ ስማዳብ ሴታፕ ውስጥ ነው የምናገኛት። ክሊክ እዚህ ድበግ ውስጥ ነው የምናገኘው። ድበግ ይኸው ስማዳብ ሴታፕ እዚህ ጋር ስማዳብ ሴታፕ
ክሬኤት ሆኗል ማለት ነው። ስለዚህ አሁን ይሄን በእይታ ብናየው እንዴት ኢንስቶል ይሆናል? እዚህ ጋር ዋርኒንግ አለ። ዚስ ኮምፒውተር ፕሮግራም ኢስ ፕሮቴክትድ ባይ ምናምን ምናምን ይላል። ስለዚህ ይሄን እንዴት አድርገን ሪሙቭ እንደምናደርግ በቀጣይ ክፍል ነው ማሳያችሁ። ቀጣይ ክፍል ሲሪያል እንዴት ሲሪያል ነምበር እንዴት ክሬት እናደርጋለን የሚለው ስናዘጋጅ እሱ እንዴት ሪሙቭ እንደምናደርገው አሳያችኋለሁ። ኔክስት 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 ክሎስ። አያችሁ ጓደኞች፣ ይሄው እዚህ ጋር መጥቶልናል ማለት ነው። እዚህ ጋር የመረጥ ነው አሁን ይሄ እስማዳብ ነው ማለት ነው። ማንኛውም ፕሮጀክታችን በዚህኛው ስም ክሬት አድርገናል ማለት ነው። እስኪ አሁን ብከፍተው እዛ ፕሮግራም ላይ ያለውን ሁሉ ይሰራል ማለት ነው። እዛ ፕሮግራም ላይ ያለውን ሁሉ በጣም ይሰራል ማለት ነው። ስለዚህ ሴታፕ እንዴት ክሬት እናደርጋለን የሚለውን ነገር በዚህ አይነት መልኩ ማዘጋጀት እንችላለን ማለት ነው ጓደኞቼ። ቪዲዮው እርግጠኛ ነኝ እንደወደዳችሁት። ከወደዳችሁ ደግሞ ላይክ አድርጉ፣ ሰብስክራይብ እንዳትረሱ፣ ሼር አድርጉ። ኮሜንታችሁ ደግሞ ለበለጠ ሊያዘጋጅ ስለሚችል ኮሜንትም ስጡ ጓደኞቼ። ለዛሬው ተዘጋጀበት የነበረው ክፍል አንድ ይሄ ነው። በቀጣይ ክፍል እንደነገርኳችሁ ሲሪያል ነምበር በሶስተኛ ትሪያል ቨርዥን እናያለን። ጓደኞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቴንክ ዩ።